እግዚአብሔር ኢያሱን ሲነግረው ሂድ ከሙሴ እንደነበር ካንተ ነው አይዞህ አለው። 31 ነገስታት እግዚአብሔር አልነገረው በመሃል ሲመጣ ኢያሱ ሲጀምር ውጊያ ተጀመረ። ቁጥር 1 ቁጥር 2 ሌላ መንግስት ቁጥር 3 ሌላ መንግስት በነገር ሁሉ ግን አለው እግዚአብሔር አሜን ነው ወይ ድል አድራጊ እንድትሆን ግን አንድ ምክር እመክርሃለሁ። እስኪ አንድ ምክር እመክርሃለሁ ማለት ታውቃለህ። እግዚአብሔር ሌላ መሰራ ያለው እዩአምጎ የዚህ ህግ መጽሐፍ ካፈ የዚህ ህግ መጽሐፍ እስኪ በጭብጨባ አረ አሜን ነው ወይ እስኪ ይሄ እስኪ መጽሐፍ ቅርሳችሁ እንዲያርጉ ይሄ መጽሐፍ ወር ጨብላችሁ ይሄ መጽሐፍ ሳሎን አስቀምጣው አላለው ይሄ መጽሐፍ በትራስ አርገው አላለው ባለው ይሄ መጽሐፍ ወሉ ቦርሳሽ አስቀምጣሽ አላለው አረ አሜን ነው ወይ አንዳንድ እኮ አይነበብ ማይታችኋል በተለይ እህቶች እህቶች ባይብል አላችሁ አምስት አመት ያረገ ቸርች ቸሴ አይ ሰላም እሚመስላችሁ ቦርሳው ያላጋንት የሚያቃጥል አይ ሰላም ነው ምልሽ ሃይማኖት ያለ እንደምናደርገው ማለት ነው ተተፍተፍ ትራስ ይላል አይ ሰላም አንዳንዱ ባይብሉን ትቶ በሰልጥኛለሁ ብሎ የለውም እኮ ባይብል በእንትን ይዛል በሞባይል ይዛሉ የሚያነበው ጥቂት ነው ዩቲዩብ እና ፌስቡክ ሲገባል መጽሐፍ ቅዱስ ወንዲ ይገጣ ያለው እሱ ጋር አይሰራም የትም ቦታ ተቀምጦ አይሰራም ይህ መጽሐፍ ወለ ጨብላችሁ እስኪ ይህ መጽሐፍ ጠላት ለማፍረስ ይቃል ቤት አርገዋለሁ ህ ነው ወይ የእግዚአብሔር ቃል ወለጨብላችሁ ቦርሳ መቀመጡ ሳሎን መቀመጡ ኮሚዲን ኮሚዲኖ መቀመጡ ወይ የሆነ ትራስ ላይ መቀመጡ ጉልበት አይኖረው በህይወት ላይ የሚሰራልህ ነገር የለም ይህ መጽሐፍ አለ በአፍ መናገር ስትጀምር እግዚአብሔር 31 ነገስታት ያየ ምንም አይነት ስልጣና ሌላ አላሰጠ ነው ትሬኒንግ አርክ ስፖርት አርክ ሰራዊት አሰልጥን አይዞ ምናምን አላለውም እግዚአብሔር ያለው ነገር እግዚአብሔር ይቃል መናገር በጀመርክ ሰዓት ጣላት ጉልበት የለው ማንንም ወርጫ ብላችሁ አይቃወምህም ማንንም አይዋጋህም አይደለም ማንንም አይነሳህም አይደለም ማንንም አግደራደርህም ማለት አይደለም ማንንም ግን ሊያሸንፈና ጥሶ መግባት ቢችል የለም አንተ ሁሌ የበላይ አሸናፊ ነህ መቼ ይቃል ወርጫ ብላችሁ አንተ በተካል አንደበቱ ቃል ያለ ሰው ወሎ ተሸነፈ ማለት ተአምር ነው። አሜን። ሁሌ በድል ይኖራል ወሎ ጨብላችሁ። አሜን። ቃል ያለው በአንደበቱ ሰው። ብዙ ጊዜ ችግራችን እኛ አማኞች 10 አመት አርገናል 20 አመት አርገናል 15 አመት አርገናል ለእያንዳንዱ ህይወት ኤሪያ ለሚገጥመን ብዙ አይነት ቀንጫፍ ያለው ቻሌንጆች ለእያንዳንዱ ምን መልስ የለም። ለእያንዳንዱ ምን ቃል የለንም። አንዳንድ ፊልጵ 4 4 ተቀምጧል አንዳንድ መዝሙር 23 ነው የተቀመጠው የለም ሌላ ስትነግረው ራሱ ያለን መጻፍት ምላለ ነበር ስለ ያንዳንዱ በስደት ሲመጣ ሰይጣን በገንዘብ ጦስ ሲመጣ ሰይጣን በበሽታ ሲመጣ ሰይጣን በህልም ሲመጣ ሰይጣን በወንድሞች ሲመጣ ሰይጣን የሆነ ትረስ ያጋጥመህ ለእያንዳንዱ ብዙ ሳይድ ያላቸው ቻሌንጆች አሉ። ለእያንዳንዱ ይሆን ወርድ ከሌለ በጌታ በኢየሱስ ስም ከድል ወደ ድል የሚያመራ ይህ ወርድ ነው። አሜን ነው ወይ? በጌታ በኢየሱስ የቃሉ ጥማት በልባችሁ ይግባ። ይህ ቃል ወርጨ ብላችሁ አንደበት ከተቀመጠ በእንግሊዝኛው you will prosper ነው የሚለው። ትበለጽጋለህ። የላይ ትሆናለህ። የኔ ብልጽግና በሉ። የኔ በረከት ቃሉ ውስጥ ተከተዋል። በመጽሐፍ ቅዱስ ውስጥ ሳይሆን ወሉ አንደበት ያለው ቃል ይህ ቃል በአንደበት እስካል ተነገረ ድረስ ባንተ ላይ ጉልበት የለው። በአፍ ሊደገም እግዚአብሔር ፈልገዋል። ጽፎታል ሰጥቷል ደብዳቤ ነው ድገመው አለ ራእም ያነው ወይ ሲድገመው ወለ ጨብላችሁ ቶክ በምን አንደበት የምገልጸው የሱም በቆነ